ለአዲሱ ቪዲዮሽ ፎቶ ማለት አለብሽ። አረ ዳግመኛ ሰውዬ እስቲ ፎቶ አምጣኝና አሳየኝ። ቆይ እሺ፣ ወጣት ነኝ መሰልሽ እኮ እንደዚህ ነው የሚያወሩት። ክሬም ቀባለው ቤቱን ያወቁት ያው አላህ ወደ ቀኝ ማጋድ መርቶኝ ነው። አላሁመ ሰለ ወሰለም አላ ነቢኩና አርጋን ለኔ አላ السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيس سبوش زاري ميقر ماتشو نقر بطوات بر كواه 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 سيدرك ما نوصل بلان ننياني اني كولوم يقرمين بيتاتشن زي اوكو ممتاتو انديت بيتاتشن لتاكو شالك بلان والله ودا كأني ما قاد مرتونينو اندي انت يولو منقر كزا كان انت سفر زي دس لبچا متا بيتن يدرس ايوه بتعمي كربال اجايبنو والله يا جماعة بتعم چنكلات هلو لجنو عندي ቤታችን ድረስ መጥቶ ያው እኔ ለመዘየር መጥቷል እና በጣም ደስ የሚል ነገር ነው። ኢንሻአላህ አሁን በቅርብ ቀን ቢላል የራሱን ዩቲዩብ ቻናል እንከፍትለታለን። በጣም በጉጉት እየተበቀ ነው። በተረፈ እስኪ ቢላል እኔ አንድ ቀለተ ነሺዳ አስተር ሰምቻለሁና ነሺዳ ጎበዝ ነው መሰለኝ። እስኪ አንድ ምርጥ ነሺዳ በልልን ለሙቤ ተመልካቾች። እሺ ኸይ dalal badro alaina min zaniyatil huda wa jabal shukru alaina madalillahi ta admiachaw arbasimola tezalumata kamawla tala albadru sufina kinta sharaf talmadina marhaban ya hayada አሁን ያልኩላችሁ ነሺዳ ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ ነው ያልኩላችሁ ነሺዳው ጠላል በድሩ አለይና አይዋ ማሻአላ እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም ከነሱ ጋር አላህ በጀነት ይሰብስበን አይደል እንዴ ጀነና ፊል ጀነና ማ ነቢና ሐቢባና አይ ለኛ ሸፋዓም ይሆኑልን አይደለ ሐቢቡና ሙስጠፋ አይደል እንዴ አንተም ጎበዝ ነህ ማሻአላ አላህ የነሱን ፍቅር ስላለ አላህ የነሱ ጎረቤት ያድርግ ቢዝንላህ ተዓላ ከተራመዱበት ከሸዋተኝ ቼቆም ተሰልፊ መዲና ሄዳለሁ በቀረሁበት እቺ ሰላቱ ረቢ ወሰላሙ እንግዲህ እንደዚህ አይነት ምርጥ ምርጥ ነሺዳዎችን ምርጥ ምርጥ ነገሮችን በቅርብ ቀን ቢላል በራሱ ዩቲዩብ ቻናል ይዞላችሁ ይመጣል። ግጥም አለ ማሻአላ ተባረከላ ወንድማችን ቢላል አላህ ይጨምርልህ አላህ ያሳድግህ አሚን አላህ ከክፉ ነገር ይጠብቀህ አሚን። ይሄን የመሰለ እንደዚህ አይነት ምርጥ ምርጥ ነሺዳዎችን ምርጥ ግጥሞችን የራሱን አላህ የሰጠውን ችሎታ በቅርብ ቀን ኢንሻአላ በራሱ ዩቲዩብ ቻናል ከፍተንለት በራሱ ዩቲዩብ ቻናል ይመጣል። እንዳልኳችሁ የዛሬ በጋጣሚ ነው ቤት ኔጋ መጥቶ በራክስ ያንኳክቶ እንደ ድንገት እንደ ድንግድና መጥቶ ይሄን ነሺዳ ሲልልኝ ይሄንማ ውድ ለተመልካቾቻችን አስተላልፍ ስለው ፍቃደኛ ነበር። ጥያቄ ያለኝ ለማን ላንተ ምንድነው ጥያቄ? አራሱላችን ሰለላሁ ዐለይሂ ወሰለም ተወዳቸዋል። አልሐምዱሊላህ ሐቢቡ ወልሙስጠፋ እንዴት አልወንታቸው? ከነብሰ ከልሽ ከገንዘብ ካፍ ከነብሰ ከምን ማስፈልጭ ካንተ ማስፈልጭ ከልሽ ከገንዘብ ከቤት ከቤተሰቦች አስፈልጣ ከሁሉም ነገር አስፈልጭ ከሁሉ ካነብራቶች ካፍቶ ከነብሮቴ ከሁሉ አፍቶች ከሁሉ ነገር አስፈልጬ ወዳቸዋለሁ። እነሱ እኮ ናቸው የመልቂያማ ለኔ ሸፋዓም ይሆኑልኝ ሐቢቡና ሙስጠፋ አይደል እንዴ? উመቲ উመቲ ይያሉ አላህ ፍት ጎንበስ ብሎ ለኛ ሸፋዓም ይጠይቁልን እንዴት አንወዳቸው? አንተስ ትወዳቸዋለህ እንዴ? አዎ ወዳቸዋለሁ ሰለላሁ ዐለይሂ ወሰለም። ትወዳቸዋለህ? ከምን አስበልጠህ ትወዳቸዋለህ? ከላሴ ደምስ አስበልጬ ከሀብት አስበልጠህ ከሀብት ያልክዘብ አስበልጬ ከእናት አስበልጠህ አይዋ ከማማ አስበልጠህ አዎ ከማማ የበለጠህ ራሱ ላችን እኩራቸው እንዴ? እኔ አንተ ለእኛ ብለው ተርበው ድንጋይ ወዳቸው ላሰዋሉ
ሳህ ድንጋይ ሆዳቸው ላሰዋሉ ጫማ የላቸውም ተላልጠዋሉ እግራቸው ጋር ስንት ነገር ለእኛ ተዋግቶልናል። በተረፈ ውድ የሙቤ ሚዲያ ቤተሰቦች ቪዲዮችንን ላይክ ማድረግ አትርሱ። በቅርብ ቀን ወንድማችን ጀላሉን በራሱ ቻናል ጠብቁት። ምርጥ ምርጥ ግጥሞች ነሺዳውን የራሱ አላህ የሰጠውን ችሎታ ይዞላችሁ ይቀርባል። እስከዛ ድረስ ባላችሁበት አላህ ይጠብቃችሁ። አሁን 4000 ላይክ ጋቶልኛል። አሁን በአላህ ፈቃድ እንደ 10000 እንድታረጉልኝ ጋክብሮት እንጠይቃለን። ስለዚህ ውድ ቤተሰቦች ቢላል ባለፈው 4000 ላይክ ፈልጋለሁ ብሎ ነበር። አሁን ደግሞ ከናንተ 10000 ይጠብቃል። ስለዚህ በአላህ ፈቃድ 10000 ላይክ ከናንተ እንፈልጋለን። ሁላችሁም ቪዲዮውን ሼር ማድረግ ላይክ ማድረግ አትርሱ። አላህ ብለን እንወዳችኋለን። በቀጣይ ደግሞ በሌላ ቪዲዮ ከቢላል ጋር ብቅ እንላለን። ቢላሉን የዩቲዩብ ቻናል ሙቤ ክፈትለት ያላችሁ ነው። እኔም ኢንሻአላህ ከቤተሰቦቹ ጋር እየተመካከርኩ ነው። አዲስ ቻናል ኢንሻአላህ ባለ ፍቃድ እንከፍትለታለን። በአዲሱ ቻናል ከቢላል ጋር ብቅ እንላለን። እናንተ እስከዛ ድረስ ግን ቪዲዮውን ላይክ ማድረግ አትርሱ። ታፕ ታፕ ያረጋችሁ